የፌዴሬሽን ምክር ቤት ከሲዲአርሲና ከቤርጎ ፋውንዴሽን ጋር በመተባበር ለሴት የምክር ቤት አባላትና ለክልል አፈ ጉባኤዎች በግጭት አፈታትና በአካታች ውይይት ዙሪያ ለሁለት ቀናት የሚቆይ ስልጠና በመስጠት ላይ ይገኛል። ኢትዮጵያን አሁን ካለችበት አስቸጋሪና ውስብስብ ችግሮች ለማውጣት ሀገራዊ የምክክር ኮሚሽን ተቋቁሞ እየተሰራ መሆኑን የገለጹት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ አህመድ ሀገራዊ ምክክር ማድረጉ ችግሮችን በምክክር ለመፍታት ወሳኝ መሆኑን ገልጿል። ለሀገራዊ ምክክሩ ስኬት ታማነት በየደረጃው ያሉ ምክር ቤቶች የላቀ ተሳትፎና ትብብር ያስፈልጋል ሲሉም ነው ምክትል አፈ ጉባኤ የተናገሩት። ወደ ምክክሩ ስንገባ በተለይ ሴቶች የሴቶች ሚና ምንድን ነው፣ ምን መሆን አለበት የሚለውን ቀድመው አውቀው እንዲዘጋጁ ለማድረግ ነው። ከዛም በተረፈ የሁሉም ክልል ምክር ቤቶች ደግሞ የህዝብ ተወካዮች እንደመሆናቸው መጠን አካታች ምክክሩም የሚፈጸመው ከታች ከቀበሌ ጀምሮ እንደመሆኑ መጠን የክልል ምክር ቤቶች ደግሞ በዚህ ዙሪያ ላይ ያላቸው ሚና ምን መሆን አለበት የሚለውን አጠቃላይ ግንዛቤ እንዲያገኙ ለማድረግ ነው። ሀገራዊ ምክክሩ የሁላችንም ነው። ይሄ መድረክ የሁላችንም መድረክ እንደመሆኑ መጠን በተለይ የህዝብ ተወካዮች ደግሞ የተለየ ሚና ሊኖራቸው ስለሚገባ የህዝባቸው የወከላቸው ህዝብ ድምጽ መሆን ስላለባቸው ወደ አካታች መድረኩ ከመግባታችን በፊት ቀድሞ ማወቅ ያለባቸውን ግንዛቤ ይዘው ተዘጋጅተው እንዲቆዩ ለማድረግ ነው። ሀገራዊ ምክክሩ ሁሉን የሚያካትትና መግባባት ለመፍጠር የሚረዳ በመሆኑ የፌዴሬሽን ምክር ቤት ምክክሩ የተሳካ እንዲሆን የበኩሉ ሚና እንደሚወጣ የገለጹት ምክትል አፈ ጉባኤዋ በየደረጃው ያሉ ምክር ቤቶች ጥረት እንዳለ ሆኖ ለሀገራዊ ምክክሩ ስኬት የህብረተሰቡ እገዛና ተሳትፎ ወሳኝ መሆኑን ተናግሯል። ፌዴሬሽን ምክር ቤት የኢትዮጵያ ብሔር ብሔረሰቦች ወኪል ነው። አካታች ምክክሩም ደግሞ ሁሉንም የኢትዮጵያ ብሔር ብሔረሰቦች አሳታፊ ነው የሚሆነው። እንዲሁም ደግሞ መጨረሻ ላይ ሊኖር የሚገባው መግባባትና መፍትሄም ደግሞ ሁሉንም የኢትዮጵያን ሕዝብ በሙሉ ሊያስማማና ሊያግባባ የሚችል እያንዳንዱ ጥያቄ የራሱ መልስ የለውም፣ እያንዳንዱ ችግር መፍትሄ ይኖረዋል ማለት አይደለም። ሆኖም ግን ሁላችንንም ሊያግባባ ሊያስማማ ሀገራችንን ደግሞ ወደ ተሻለ ከፍታ ሊያመጣ የሚችል የጋራ መግባባትን ለመፍጠር በሚደረገው ሂደትና ጥረት ላይ የፌዴሬሽን ምክር ቤት የራሱን ሚና ይወጣል። የሲዳማ ክልል ምክር ቤት አፈ ጉባኤ ፋንታ የከበደ በበኩላቸው ሀገራዊ ምክክሩ እንዲሳካ ሁሉም ለኮሚሽኑ አስፈላጊውን ድጋፍና እገዛ እንዲያደርግ ጠይቋል። ለኢትዮጵያ ዘላቂ ሰላም፣ ልማትና ብልጽግናውን መሆን ሁሉም በጋራ ሊቆም ይገባልም ነው ያሉት። ይህ ውይይት እንዲሳካ በየአካባቢው ያሉ የህብረተሰብ ክፍሎች በዚህ ውይይት ላይ የነቃ ተሳትፎ እንዲያደርጉ እኛም የድርሻችንን እንወጣለን። ኮሚሽኑ መጥቶ በሚያወያይበት ጊዜ ህዝቡ በነቀስ ወስቶ እንዲወያይ፣ ስለ አገር ጉዳይ ሁሉም የራሱን ድርሻ መወጣት ስላለበት ከነሱም ጎን ሆነን ያው የሚያስፈልጋቸውን ነገር ለመርዳት በሚመጡበት ሰዓት ህዝቡን በነቀስ እንዲወጡ የማድረግ እንዲወያዩም ደግሞ የማድረግ ከኮሚሽኑ ጎን ለመቆም እኛም እንደ ምክር ቤት ቃል ነው የምንገባው።